السلام عليكم ورحمة الله وبركاته. عند سيت كلاليتوا تتحطب عليك أكما دكامانات بول لغشتراك أما بر لسوا بنسطات يفكر اللوي يميل تاكي مطول قريك ياو بازي بول لدي يتتراك أما كذبا فيت بتلاي هوني تاوشي أياناتشو عند سو بانك بيتو سياسك أمت በምንአይነት መንገድ ብሩን ያስቀምጥ የሚለው በተለይ ባለፉት ዘመናት እና ግዚያት ውስጥ ብሩን ቤትስ ማስቀምጥ የማይችልበት ሁኔታ ካለ የሚያስፈራ ሁኔታ ካለ እንደዚህ ባንክ ቤቶች ውስጥ ማስቀምጥ ይፈቀድለታል ወለድ የሚሰሩ ወለድ የሚገበዩ ባንኮች ቢሆኑም የሚል ሐሳብ አቀርባለሁ እሱም ደግሞ ብሩን ሲያስቀምጥ በምን አይነት መንገድ ማስቀመጥ አለበት የሚለውን ያለወለድ ያስቀምጠው በወለድ ያስቀምጠው የሚለውን ያለወለድ ያስቀምጠው ዝሮ ዝሮ እነዚህ ባንኮች ወለድ ይሰሩበታልና በተለይ በምዕራብ ዓለም ተሞክሮ የሙስሊሙ ማህበረሰብ ወይም ሀገራት ባለሀብቶች በሚያስቀምጡት ላላቅ ብር ከወለድ አልባ የሚያስቀምጡት ብር እነዚህ ባንኮች ወለድ እየሰሩ ያንን ለተለያዩ ያክፍሮት ኃይላት ድጎማ በማድረግ ጸረ ሙስሊም ስራዎችን እየሰሩባቸው ስለሆነ ከዚህ አንጻር በወለድ አስቀምጦ ያንን ነገር ወለዱን ራሱ ሳይበላው ለሌሎች ለተቸገሩ አካላት ለመንገድ ስራ በጣም ሙዕወዝ ለሆኑ በጣም ለተቸገሩ ለሚባሉ ስራዎች ማዋል ይቻላል የሚል ሐሳብ አቀርባለሁ። ስለዚህ እቺ እህታችን የተቸገረች እና አቅመ ደካማ ሆና ወይም ራሷን በራሷ ማሳከም ማትችልበት ደረጃ ከሆነ ይሄንን ገንዘብ ወስዳ በጥቅም ይፈቀድላታል ይስጧት ኢንሻአላህ። استاذ ديگه گنا يسوا متقم ما شاء الله دسي مين نگر نو بولد هون يولد بانكوش لاي برن ماسكمت كولد وچ يالو سلالو معناتا نو هون ك انترست فري بانكوش چالو چگر كليلا هون ودزي ماسكمت يلبتم عمه ونجلني هون بس مو صحيح كزي طبعا اسكزاري لو ضروره نو بلنا اهون گن منم مكنيات منم عذر يلو ሰዎች ብራቸውን በሐላል መንገድ ማስቀመጥ ሐላል ቦታ ላይ መጠቀም አግባብ ነው። ለዚህ ደግሞ ሐላል የሚሰሩ ባንኮች አሉ። እንዱ ደግሞ እንደው ሌላ ቀርቶ ያኛውም እንኳን አخف ነው። ምንም እንኳን ያው እንደ ተቋሙ የወለድ ተቋም ቢሆንም በመስኮትም ከፈተ ብሻው በቅርንጫፍ ከፈተ ይሻላል። ከዛ ጥርት ካለውና ምንም ሹባ ሳይኖር ወለድ ከሆነውና ወደዛ መውሰዱ ضروري ነው ግዴታ ነው ዘንድም ያስጠይቃል። ከዛ ውጭ ምንም የምሽም ወለድ መስጠትም መብላትም መጻፍም መንከባከም ብዙ ነገር ነው አላህ ዘንድ ተጠያቂ የሚያደርገውና በአሁን ሰዓት ላይ ዑዝሩ ተነስተዋል በያፍናለሁ። خير رون قدي تملكاتل لانساچو تياكي يكولاليس بشتهنيا لهونچو تاچين الله في ارغات يولر گنزم مستت يفقدال بلوان استاد نغير گن اگرا منگداچلن كذي تياكا اياجن يتيقناچو تياكي نبر سو مندنو باون ساعت بولر گنزم ماسكمت انديش تايال مكنياتوم اولموست اسلاميك بانكوچ تكفتوال اندزيوم دگمو نورمال بانكوچ ينبرون بمسكوت اندنوچوم دگمو بقرنچاف درجا ካለወለድ የሚያስቀምጡበት ሁኔታ ተፈቅዷል ተጀምሯል እና ይሄ እንዴት ታያለ የሚል ጥያቄ አንስተናላቸው ነበር። ሳቸው ወደ ኋላ ተመለሰው ሰዎች ከወለድ ከሚከፍሉ ባንኮች ማስቀመጥ የተፈቀደበት ለችግር ነው ለደሩራ ነው እንጂ ካለወለድ ማስቀመጥ ነበርብን። ምክንያቱም ካለወለድ አስቀምጥ ነው በወለድ አስቀምጥ ነው ባንኮቹ ያን ወለድ ይጠቀሙበታል ራሳቸው ስለሚጠቀሙበት በወለድ አስቀምጠን ገንዘቡን ብናወጣው ይሻላል። ምክንያቱም ዙሮ ዙሮ ከትላልቅ ሀገሮች ትላልቅ ባለሀብቶች ሙስሊም ባለሀብቶች ገንዘባቸውን ትላልቅ ዩሮፒያን ለአሜሪካ ሀገር የሚገኙ ባንኮች ሲያስቀምጡ ትላልቅ ገንዘብ ይወልዳል። ያን ገንዘብ ደግሞ ሐራም ነው ብለው ያወስዱም እነሱ መልሰው ለአክፍሮት ኃይሎች
سلمنا لمات قاسي تكون بسنا نبر علماءو مشرشا لا يفتوا تسطوبت كن ولدو يكمتنا ولدو توسدو لهولو ما اغلغلوت يميول سيول نبرنا اهو جن الله فقدو هاجراچينن بتچباج يتكفتو بانكو سلالو غنزبوچاچين ديس ماسكمت اندالبن ماسب يتبقبنا نبي ياسبالو